ገዢው ፓርቲና እሱን መስለው በተቃውሞ ጎራ የተሰለፉ የፖለቲካ ኃይሎች ሰሞኑን ደጋግመው ከሚነግሩን ነገሮች አንዱ ኢትዮጵያ ሉዓላዊነቷን አደጋ ላይ የሚጥል ወረራ ተደቅኖባታል የሚለው ይጠቀሳል። የአገሪቱ ጠቅላይ ሚኒስትር ምርጫ እንዲራዘምና የእሳቸው ስልጣን እንዲቀጥል ምክንያት አድርገው ካቀረቡት ሰበብ አንዱ ከውጭ የተደቀነ ወረራ አለ የሚለው ነው። በእርግጥ ወራሪው ከአውሮፓውን ከአፍሪካ አሊያም ከአሜሪካ ወይም ከሌላ አካባቢ ብቻ ከየት እንደሚመጣ እስካሁን አልታወቀም። በደፈናው ግን የወረራ ስጋት እንደተደቀነ ተነግሯል። ይህንንም የነገረን መንግስት ነው። በእርግጥ አንድ መንግስት አገሪቱ የተደቀነባትን ስጋትና ችግር ተንትኖ ማወቅ ይጠበቅበታል። የተደቀነውን ስጋትም ለሚመራው ህዝብ ማሳወቅና ግልጽ የማድረግ ግዴታ አለበት። መንግስት የሚያከናውነውን የትኛውንም አይነት ስራ ዜጎች የማወቅ መብትም አላቸው። በኢትዮጵያ ደግሞ ይህ ህገ መንግስታዊ ሆኖ የተቀመጠ ጉዳይ ነው። በአንቀጽ 12 የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን እንዳለበት በማያሻማ አማርኛ ተቀምጧል። ህገ መንግስታዊ ስርዓቱን ለመጠበቅ ስል ምርጫ ራዝማለሁ የሚለው የብልጽግና ፓርቲም ቢያንስ ይህንን አንቀጽ ገቢራዊ ማድረግ ህገ መንግስታዊነት መሆኑን የዘነጋ ይመስላል። ኢትዮጵያ ልትወረር መሆኑን ከጠቀሰ በኋላ ወራሪው ማን ነው? ምንን ምክንያት አድርጎ ነው የሚወረን? ሉዓላዊነታችንን ለማስከበርስ ምን ማድረግ አለብን? ለዚያ የሚሆን ዝግጅትስ አለን ወይ? ወዘተ የሚሉ ኩንታል ሙሉ ጥያቄዎችን የመመለስ ግዴታ ያለበት መንግስት ግን በደፈናው ልንወረር ስለሆነ ምርጫውን አራዝሙና እኔው ላድናችሁ ሲል ተከስቷል። ይህ አቋሙ ደግሞ ለትችትና ለትዝብት የተጋለጠ ነው። በአንድ በኩል መንግስት ይህንን ያህል ለሉዓላዊነት አደጋ የሚሆን ችግር ሳይኖር ሆን ብሎ ህዝብን ለመረበሽና ስልጣኑን ለማስቀጠል ሲል የፈበረከው ምናባዊ ጠላት ነው ለሚል ትችት ዳርጎታል። ይህንንም ከኮሎኔል መንግስቱ ኃይለማርያምና ከኢሳያስ አፈወርቂ ጋር በማነጻጸር የሚተቹ ሰዎች እየተደመጡ ናቸው። ኮሎኔል መንግስቱ በ1960ዎቹ መጨረሻ በሶማሊያ የተከፈተባቸውን ወረራ በድል ከመከቱ በኋላ ምናባዊ ጠላቶችን በመፍጠር በውስጥ የሚነሳባቸውን ተቃውሞ በውጭ ኃይሎችና በኢትዮጵያ ሉዓላዊነት ሲያሳብቡ ኖረዋል። የምስራቁን ጎማ አስተንፍሰናል፣ የቀረ በምዕራብ በኩል ያለው የሱዳን ጎማ ነው የሚለው ንግግራቸውም ሱዳንን እንደ ሉዓላዊ ጠላት በመቁጠር ህዝብም ተቃዋሚዎቹን መደገፉን ትቶ ከእርሳቸው መንግስት ጎን እንዲቆም ይቀሰቅሱበት የነበረ መላ ነበር። ይህንን ፕሮፓጋንዳ በ21ኛው ክፍለ ዘመንም የኢትዮጵያ መንግስት ህዝቡን ልትወረር ስለሆነ እኔው ላድንህ ስልጣኔን ሳራዝምም እንዳትቃወመኝ የሚል መልእክት አስታቅፎ የለቀቀው ይመስላል። ከውጭ የሚመጣ ወረራ አለ በሚል ስጋት ህዝብን አንበርክኮ መግዛት የሚችሉት ሌላኛው የዚህ መንግስት የቅርብ አጋር የኤርትራው ፕሬዚዳንትም ለዚህ ምሳሌ ናቸው። ከሁለት አስርታት በላይ አገራቸው ላይ ፕሬዚዳንትም ምክትል ፕሬዚዳንትም አያቶላህም መንግስትም አገርም ሆነው የቀጠሉት ህዝባቸውን በልትወረር ነው ልጓም ሸብበው ይዘው ነው። ይህ የአቶ ኢሳያስ ልምድ ለኢትዮጵያ መሪዎችም እንደ ጥሩ ተሞክሮ ተወስዷል የሚለው ትችት ተደማጭ ሆኗል። በሌላ በኩል መንግስት የሉዓላዊነት አደጋ ተጋርጦብኛል ብሎ ያቀረበው አቤቱታ ብዙም ጆሮ ገብና የሚታመን ያልሆነው ከወራት በፊት ራሱ ይነግረን ከነበረው ሐቅ ጋር የሚምታታ ስለሆነ ነው። ይህ መንግስት በቀደሙት መንግስታት የኢትዮጵያ ታሪካዊ ጠላቶች ተብለው የተፈረጁ አገሮች መኖራቸው ተገቢ አለመሆኑን በማውሳት እሱ ግን ወደማይቀለበስ ፍቅርና ወዳጅነት እንዳመጣቸው ባለፉት ሁለት ተከታታይ ዓመታት ሲናገር ነበር። መደመር በተባለው መጽሐፍ ላይም ኢትዮጵያ ጠላት እንደሌላት በአንክሮ ተቀምጧል። እናም እዚህ ጋር የሚነሳው ጥያቄ ያ ፍቅርና ወዳጅነት እንጂ ጠላትነት የለብንም የሚለው መፈክር የት ገብቶ ነው የወረራው ዜማ ላይ የተገኘ ነው? ጠላት የላትም የተባለችው ኢትዮጵያስ በአንድ ሰሞን ከየት የመጣ ጠላት፣ የችግር አፋፍ ላይ ጣላት የሚለው ነው። በኢትዮጵያ ታሪክ ታይተው የማይታወቁ ወዳጆች ያሉትን መንግስት መስርቼ ዓለም አቀፍ ግንኙነት እያደረግሁ ነው የሚለን መንግስት በብርሃን ፍጥነት ልንወረር ነው ሲልስ ህዝብ የትኛውን ይመን? ሌላኛው ለትችት የዳረገው ጉዳይ ይህ መንግስት ስለ ሉዓላዊነት የሚጨነቅ ሆኖ መቅረቡ ነው። ከሰኔ 2010 ዓ.ም ጀምሮ እንደታየው ይህ መንግስት ለሉዓላዊ ጉዳዮች ዳተኛ ነው። ባለፉት ሁለት ዓመታት ኢትዮጵያ ለበርካታ አስርታት የገነባቻቸውን ኮርፖሬሽኖች ለመሸጥ ሲሻረክ የከረመ የአገሪቱን የጸጥታና ደህንነት ተቋማት ለአረቦችና ለአሜሪካኖች ክፍትፍት አድርጎ እንዳስረከበ የሚነገርለት መንግስት 1300 ሜጋዋት ኤሌክትሪክ ከብሔራዊ ግድብ ላይ ቀንሶ ለግብፅ ወረታ ያቀረበ መንግስት በህዳሴ ግድብ ምክንያት እልፍ ብሔራዊ ስህተቶችን ሰርቶ የአገሪቱን ሉዓላዊነትና ተደማጭነት የሸረሸረ መንግስት የጎረቤት ሀገራት የደህንነት ሰዎች በኢትዮጵያ ውስጥ ገብተው የፈቀዱትን እንዲያደርጉ ይሁንታ የሰጠ መንግስት በጠላትነት የተፈረጀን አገር ሰልላችኋል ብሎ የኢትዮጵያን የቀድሞ ደህንነት ሹማምንት ለፍርድ ያቀረበ መንግስት በእርግጥ ስለ ሉዓላዊነት ሊያወራ የሚችል ሞራል አለውን የሚል ትዝብት ያረገዘ ጥያቄም ያስከትላል። ከዚሁ ጋር ተያይዞ መንግስት ከዚህ ኢትዮጵያን ለመውረር ካሰፈሰፈ ኃይል ጋር በውስጥ አርበኝነት የሚሰሩ ባንዳዎች መኖራቸውንም ተናግሯል። በእርግጥ እንዲህ ባለ ተግባር ላይ የሚሰማሩ ኃይሎች ትናንት እንደነበሩት ሁሉ ዛሬም መኖራቸው የማይጠበቅ አይደለም።
በርግጥ እንደተባለው ወራሪ ካለና ከነዚህ ጋር የሚተባበሩ ኢትዮጵያውያን ካሉ መንግስት በቅድሚያ ማድረግ ያለበት እነዚህን ባንዳዎች በአገር ክህደት ወንጀል መክሰስና መጠየቅ ነበር። ይሁን እንጂ ይህንን ሳያደርግ በቀጥታ ወደ ወንጀላ መግባቱ በመጠራጠር ለተሞላው የአገሪቱ ፖለቲካ ሌላ የንትርክና የፍረጃ ዱላ አቀብሏል። ቀድሞ ነገር ሊወሩን ነው ተብሎ ከሚገመቱት አገራት ጋር እስከ መሃል ላይ የሚደርስ ቃል ኪዳን አስሮ ሲሰራ የከረመው መንግስት እንጂ ሌላ አይደለም። ከሁሉም ጎረቤት አገራትም ሆነ ከአረብ መንግስታት ጋር ታሪክ የሚዘክረው ፍቅር ላይ ነኝ ሲል የነበረው መንግስት ነው። ስለዚህ የወረራ ስጋት ቢኖር እንኳ ራሱ መንግስት በአያያዝ ጉድለት፣ በልምድና አቅም ማነስ ጎትቶ የሚያስገባው ችግር ነው የሚሆነው። ቀድሞ ነገር ሊወሩን ነው ተብሎ ከሚገመቱት አገራት ጋር እስከ መሃል ላይ የሚደርስ ቃል ኪዳን አስሮ ሲሰራ የከረመው መንግስት እንጂ ሌላ አይደለም። ከሁሉም ጎረቤት አገራትም ሆነ ከአረብ መንግስታት ጋር ታሪክ የሚዘክረው ፍቅር ላይ ነኝ ሲል የነበረው መንግስት ነው። ስለዚህ የወረራ ስጋት ቢኖር እንኳ ራሱ መንግስት በአያያዝ ጉድለት፣ በልምድና አቅም ማነስ ጎትቶ የሚያስገባው ችግር ነው። ይህ ደግሞ አስቀድሞ የአገርን ጥቅምና ብሔራዊ አጀንዳ ከመሪዎች ጋር በመማማልና በመተቃቀፍ አሳልፎ የሰጠው መንግስት ዋነኛ ተጠያቂ ይሆናል የሚል አመክንዮ ያስከትላል። በጥልቅ ሐሳቢ የፖለቲካ ተንታኞች እንደ ብሔራዊ ጠላትና ወራሪ የምትቆጠረው ኤርትራ ሰሞኑን የጦር ኤታ ማጆር ሹማን ወደ ኢትዮጵያ መላኳ ተዘግቧል። በኤርትራ መከላከያ በአምባገነንነታቸውና በሙሰኛነታቸው የሚታወቁት ጀነራል ፊሊጶስ ወደ ኢትዮጵያ መጣቸው ምክንያት በመንግስት አልተገለጸም። ፕሬዚዳንት ኢሳያስ የኢትዮጵያ ጉብኝታቸውን አጠናቀው ወደ አገራቸው ከተመለሱ ከቀናት በኋላ የኤታ ማጆር ሹሙ ወደ አዲስ አበባ መምጣት ለትርጉም የተጋለጠ ነው። ጀነራሉ በዚህ ኃላፊነት ወደ ኢትዮጵያ ሲመጡ የመጀመሪያቸው ነው። የጉዞ ዓላማቸው ባይታወቅም በኢትዮጵያ ውስጥ የኤርትራ መንግስት ያሰማራቸው የስለላና የደህንነት ሰዎች በተለያዩ ወቅቶች ባልታወቁ ሰዎች መገደላቸው የሻቢያን አስተዳደር እንቅልፍ የነሳ ተግባር ስለሆነ በእርሱ ላይ ሊነጋገሩ ነው የሚሉ ዘገባዎች አሉ። ይሁን እንጂ ይህ ጉዳይ የበለጠ ውሃ የሚያነሳ የሚሆነው የኤርትራው የደህንነት ኃላፊ አቶ አብርሃ ካሳና በፕሬዚዳንቱ ቢሮ የኢትዮጵያ ጉዳዮች ኃላፊ በቅጽል ስማቸው ወድ መቅለይ የተባሉ የሚጠሩት ጀኔራል ጣመ ጎይቶም ከተካተቱበት ነው። ከዚህ በተጨማሪም በእርግጥ መንግስት የገለጸው የወረራ ስጋት እውን የሚሆን ከሆነ ይህ ወራሪ የሚመጣው ከኤርትራ ነው የሚሉ ሰዎች የጀኔራሉን ጉዞ ከታሪካዊ ሁነት ጋር አነጻጽረው ይገልጻሉ። በ1990 ዓ.ም ኤርትራ ኢትዮጵያን ከመውረሯ አንድ ቀን ቀደም ብሎ ያኔው የመከላከያ ኤታማዦር ሹም ጀኔራል ስብሐት ኤፍሬም ከኢትዮጵያ አቻዎቻቸው ጋር በአዲስ አበባ ሲደራደሩ እንደዋሉ ከዚህ በፊት ከኢትዮ ፎረም ጋር ቆይታ ያደረጉት ያኔው የኢትዮጵያ ኤታማዦር ሹም ጀኔራል ጻድቃን ተናግረዋል። ይህን የሚያስታውስ ሰው ሰሞነኛው ጀኔራል ፊሊጶስ ጉዞ ታሪክ ራሱን ይደግማል የሚያስብል እንዳይሆን ያሰጋል። ለዚህ ደግሞ አሁንም ያልተቋረጠው የሳዋ ወታደራዊ ስልጠናና ያልተቀየረው ጸረ ኢትዮጵያ የሳዋ የፖለቲካ ስልጠና ካሪክለም ኢትዮጵያ ዛሬም ከኤርትራ መንግስት የጠላትነት ሰንጠረዥ ውስጥ አለመነሳቷን የሚያሳይ ነው።